አንድ ጋር አሳምንልኝ ምን ላሳምንልህ አለው አብሬ አስተኛ ፍቀድልኛል እሺ አንተ እንኳን እህቴን አይደለም በሰው ሳይኛ ምንም በቃ ባዶነት ነው የሚሰማኝ በቃ ባዶነት ይሰማኛል ደሞዝ የለኝም ያን ሲሆን እሱ መንገድ ማለት የክፍለ ሀገር ሹፌር ነው የልጆች አባት የልጅነት ባሊ ነው እሱም ከኔ ሌላ አቅም እኔም ከሱ ሌላ አቅም እነዚህ ልጆች ስናፈራ አላስበውም ኤርሚ አንድ ቀን እኔ ልጆች አባት ሌላ ቦታ ይመለከታል ወርስ ስለ እውነት እግዚአብሔር በሚያውቀው አላስበውም ጭራሹ ነው እና ይሁን አንድ አራት ዓመት ያህል ይሆናል በጥቅሉ ብቻ ይመጫነጫ ለቤት ውስጥ ምን እንደሚመጫነጭ አላውቅም ይሁን ግን ፈጣሪ ነው ማለት ምን ገጥሞት ነው የሚደሰጣቸው ለምን ይመጫነጫል እንጂ ሌላ ነገር አላስብም እና የዛሬ 3 ዓመት አካባቢ ነው እንግዲህ ይሄን ነገር ያሳወቀኝ ምን አሳወቀሽ ይደውልልኝና እሺ ታመምክ ይለኛል እሺ እኔ አመኛል በጣም ታመም ያለው ማን ይለኛል ታከም መንገድ ላይ ነኝ ታከም ታየው በቃ አቁምና መኪና ታከም እየታመን ካዲ ሂድ ለምን እንደምትታመመው ታየዋል እሺ ያለኝ ወደ 12 ሰዓት ከመናም ላይ ይደውልልኝ እንደዚህ ያለኝ ማታ 3 ሰዓት አካባቢ ላይ እንድትሰርስ ቢልጆችን ይዤ ትልቁ ልጄ በዛን ሰዓት ዩኒቨርሲቲ ገብቶ ነበር እና እሱ የለም እነዚህ 3 ልጆች እና እኔ ነኝ ያለው ደወለልኝ ያ ሰቀቀን ነው በቃ የሆነ ነገር ሲደውል ለጠብ እንደሆነ ለጥቅጥቅ ስለሚለው እፈራለሁ ምን ሊል ነው ደግሞ ብዬ ስለዚህ ደውል ልጆች ምን ነገር እንትናስ የፈለገውን ይበል እስኪ አዳምጪውም ይለው እና ደወለ አነሳው ይለው አቤት ተመረምሪ ታከሚ ጨረስኳል እንዴ እንዴት ነው አሁን ታዲያ ማስተካከሻ ምናምን ሰጠው ምን ተባልክ ይገርምሻል ይለኛል ታይፎይድ እና ታይፈስ እንደገና ኤችአይቪ ታይፈስ ታይፎይድ እና ኤችአይቪ ታይፈስ ታይፎይድ ኤችአይቪ ኤችአይቪ ታማሩ አው በጣም ደነገጥኩ በጣም ልጆችም ደነገጡ ጎ 3 ማጠገኔ ናቸው እንዴት ተፈጠረ በተለመን ደነገጥኩ ጮኩኝ ራሴን ሳትኩ በቃ ልጆቹም ደንግጠው ወንድማቸው ጋር ደወሉ ምሽት ነው 3 ሰዓት ወደ ተኮላ ራስ እየጠጋ ነው እንደዚህ አባባ አባቢ እንደዚህ ብሎ አላት ሷራ ሰዓቶች በስኳር ቂቃለብኝ እንደዚህ ነውና እኔ ቶሎ ብሎ የሚያስፈልጋትን ነገር ቶሎ የሚደረገው ነገር አድርጉ ይላቸዋል ልጆቹ ደረገጡ ዩኒቨርሲቲ ነው እሱ ትልቁ ልጅ ዩኒቨርሲቲ ነው ዩኒቨርሲቲ ነው በዛን ሰዓት እንግዲህ የለም ቤት በስልክ ነው የሚነግሩት እሱ ከዛ ይጮሃል እኔም ከዚህ እንትናል በኋላ ያው መቼም ጎረቤት ምንም ተጠራራና ራሴን ለመሰብሰብ አልኩኝ ማድራ ይበለው በዛን ሰዓት እንኳን ማለት ነው በቃ ራሴን ያረጋጋው ወደ 7 ሰዓት ምናምን ነው ለራሴ ተመለስኩት ደወልኩለት በቃ አንተ መቼም እንኳን ኤችአይቪ አይደለም ኮሮና እንኳን አለብን ስንባል እንዴት ነበር ስንደነግጥ የነበረው አይደለም እና እስኪ ምን ሆነ ይሄ ነገር አዲስ ነገር ሆኖ እንደው ራስን ምን አድርጎ ይሁን ብዬ ደወልኩለት ልክ ራሴን ትንሽ መለስስል ማለት ነው ወደ ራሴ ተመለስ ስልክ አላነሳማለኝ በደውል አላነሳማለኝ በጣም ደነገጥኩ በቃ ራስን አጥፍቶ ነው ብዬ ማለት ነው በኋላ በግድ ተነሳን እንን ፈልገሽ ነው አለኝ እንደው እንደዚህ አዲስ ነገር ሰምተራ የሆነ ነገር ውሳኔ እንዳትወስን እርግጠኛ አሁን ደጋግመህ ሳታይ ምንም አይነት ውሳኔ እንዳትወስን አትደናገጥ ያቺ ስህተትም ሊሆን ይችላል እና እኔ በሃይማኖቴ ጽኑ ነኝ እርሜና አጋንንትም ሊፈትን ሊሆን ይችላል ስለዚህ ጸንጽና ምንም እንትን አትበል ምናምን አለኝ እና እኔ ተኝቻለሁ ብሎ ቦታም አትሰጠኝ ተኛው ኛ ሱን ይለልስ በጣም ተነስቼ አንድ ጓደኛለች በጣም የልብ ጓደኛለች ከሷ ጋር ተያያዝንልና ሄጂ ራሴን ቼክ አደረኩ እሺ ከሚገርም በላይ እኔ ነጣም ሆኔ አስደነገጠኝ መልሶ ማለት ነው በቃ ከዛ ምን ስንት ይገኛ ነው በቃ አልኩኝ ምክንያቱም ተሳስተው ነው ይሄ ስህተት መሆን አለበት ይሄ መጣው ሲመጣም በፍቅር ተቀበልኩት ወሰድኩ አሳየሁት ታየን ሁለት ቦታ ሶስት ቦታ ታየን አሁንም በልዩነት ተለያየን እሱ ኤችአይቪ ቫይረስ በደሙ አለ አንቺ ነጻለሽ እኔ ነጻለሽ በቃ አልኩት እርሜ በቃ አሁን አልኩት እግዚአብሔር ይወደደውን አደረገ አልኩት በቃ ለፈተናም ሊያስተምረን እንድን ወደ መስመር ወደ እንድንተካከ እንድንገዛለትም ቢሆን ይችላልና አንተ ተጽናና መድኃኒትህን ጀምር እ ለምን አመጣ ኬት መጣ እንዴት መጣ ብዬ አጠይቀ አንደኛ ልጆች ሰምተዋል ለሆነ ነገር በሙሉ እኛ ፍቅር ያሳይን እንተ ይሄን ነገር ስላመጣ ጸብ ማከላችን እንዲኖር አይገባም ማያቁትን ጸብ ልጆቹ መስማት የለባቸውም ያጫራት ማረጋጋ ብዬ እንድንኖር ለመንኩት እሺ በተደጋጋሚ ለመንኩት መድኃኒት ወዲያው አስጀመር ነው ዶክተሩም አጋጣሚ ኬት እንደመጣላቅ ምናምን ስማለው ዶክተሩ
አንደኛ ልንገራት ኤችአይቪ ሳይነኩት አይነካ ማለት አሁን አገራችን ውስጥ የለም እንግዲህ ወደ ውጭው ዓለም ላይ ኢቦላ ኮሮና የሚባል በሽታዎች አሉ እነሱ በትንፋሽ በንክኪ ምናምን መጣ የሚባል ይሄማ እግዚአብሔር ይመስገን ሳይነኩት አይነካም ጫዋ ነው ምናምን በዚህ አጋጣሚ ደስ የሚለው ነገር አለ ባለቤት መልካም ሴት ናት ሳለ ባለቤት መልካም ሴት ናት ምክንያቱም እሷ ነጽ አሁን አንተ እንደዚህ ይዘህ ስትገኝ ኬታ መጣ ብላ ጸባ ለማንሳቱ ማሸማገል በራሱ ለኛ ትልቅ ስራ ነው ያቀለለች ስለዚህ በሰላም አባችሁ መኖር ይቻላል ልጆቻችሁን አሳድጉ ብሎ እሱም ምክር አገልግሎት ሰጠውና ወደ ቤታችን መጣ ሶስት ቀን ወሰደና መሬትን አልወስድም አለኝ መሬትን ሶስት ቀን ወሰደና አልወስድም አለኝ እንደወደድ ግን ያልጫንህም አይምሮ ባመነሳት ሁሉ ነገር ለምን አለ ለምን ስትዩ ምን ይልሻል እኔ አላመንኩበትም አለኝ በምርመራ ውጤት አዎ ሲለኝ እንደወደድከው አልኩት አንድ ወር ቆየና እንደገና ደግሞ ሌላ ቦታ ወስጄ አሳየሁት እሺ በሃይማኖትም በምንም የሚሆነው ነገር በቃ በጸሎት ምንም አልኩና ሄድኩና ሌላ አሁንም ያ ሆነ እሺ ከዛ ነው በዛ ቦታ ሲለኝ ሁለታችንም ሰጠንና ያ ሐኪሙ የሚመረምረ ደነገጠ ፋንታሚስቶች ናቸው አለኝ አዎ እና እንዴት ነው ምን ያህል ጊዜ ሆናችኋል ያረ በቃ በቅርብ ጊዜ አለ ደግም ነው እኔ ነው እኔ ምንም ደም ወሰደ በድጋሚ እሺ እዛ በሚገርም ሁኔታ አንቺ መጣነ እርሱ ግን እንደዚህ ለዚህ ለዚህ ተሳማራን ከዛ በቃ አሳመንኩት ነው ወሰደ መውሰድ ጀመረ በቃ ያረጋጋው እየመከርኩ እያባበልኩ በቃ መኖር ይቻላል በቃ ምንኑር አንተም ልጆች ወልደሃ ወልደናል ትላልቅ ልጆች ወልደናል ስለምንም የምንጨነቅ ነገር የለም በቃ የሚያስጨንቀን ነገር የቀረን ነገር ቢኖር ነው ምንም የቀረን ነገር የለም በቃ ብዬ ማባበል ጀመርኩ እሺ ዲክታተር ሆነብኝ ቤት ውስጥ በቃ እንደው ላስቆምሽና ሚሚ ላስቆምሽና ጥሩ ነገር ነው በተለይ ካንቺ ጋር ያለው ግንኙነት አንቺ ደግሞ HIV ቫይረስ በደም ውስጥ ቢገኝም የትዳር አጋሮች ነን ልጆች አሉን ክፉ ደግ አለ በህይወት ውስጥ ብለሽ በህክምናውም በማጽናናቱም በማበርታቱም የተሻለ ህይወት ደግሞ ነገ እንደሚኖራችሁ ጭምር በማሳየት ያልሽውን የሄድሽበትን መንገድ በጣም ነው የምወደው ከልጆቹ ጋር ግን ለምን ያንቀምሽ አሁን አንቺ እንደ ባልና ሚስት የመጀመሪያውን መረጃ ባልና ሚስቶቹ አይደሉም ያገኙት የመጀመሪያውን መረጃ ሚስትና ቤት ውስጥ ያሉ ሶስቱ ልጆች አንዱ ከፍተኛ የትምህርት ተቋም ስለሚማር ማለት ነው ከልጆቹ ጋርስ እንዴት ነበር ልጆቹስ ምን ነበር የሚሉት ጭራሽ ምን አለ መሰለህ የመጀመሪያ እንደመጣውት እጂ ቼክ አፕ አድርጌ ስመለስ ጭራሽ ነጻ ነው ያያቸው ልጆቹ ምንም ነገር እንዳያውቁ የሰማል መሰለው አው ተማልኩ ልጆቹ በደወልክበት ሰምተዋል አሁን እንኳን ተነሱ ልጆች ትንሿ እንኳን ኤችአይቪ ምንድነው በምንም የሚተላለፈው ብለ ብትላት ታቃለች 7 አመቷ ወደ 8ኛ አመት ይገባ አንደኛ ክፍል ተማሪ ናት ስለዚህ ኢንዲያንስ ሚዲያ ትከታተላለች ይሄ በቃ አስተማሪ ለአንተም ጥሩ ነው ይከታተሉሃል ትሪት ያደርጉሃል ደሳጭ እንኳን ይረዱሃል ለምንድነው የሚደበቀው መደበቅ የለበትም ጭራሽ መራይት መውሰዱን መራይት ይወስድ እነሱን በሚያሽሽበት በየሜዳው ነበር ሜዳው ላይ የሚያዝረከረክ የነበረው ማለት ነው እና ጭቅጥራሽ ከልጆቹ ጋር ምን ተፈጠረ የሰው ልጅ እንዴት ነው አሁን የሰው ያልወለድከው ልጅ እንዴት ነው እንደዛ አይነት ነገር ተፈጠረብኝ ቤት ውስጥ ልጆቹ ማውቃቸው ጭራሽ አጥታቸው እንዴ ከልጅ በላይ ምን አለ በቃ እኔ እኮ ልታመምብ ይችላል እኔ እኮ የመገል ፈጠረ እነሱ ትሪት ካላደረጉ እነሱ ካላገ ሄሎ ሚሚ ሄሎ ሄሎ ሚሚ አቤት አቤት ተቋርጦ ነበር ቀጥ እሺ እሺ ሲሆን ደሞ እነዚህ ልጆች ባያ ሄሎ ሄሎ ሚሚ ተፈጥሯል እየተቆራረጠ ነው ሚሚ በሚስጥር ለሁለታችን ታወራኝ ነበር ይፋ ያደረኩ አንተ ነህ አበል አልችልም ነው ያልኩት እና ከባድ ችግር ተፈጠረ ግን እንደው አንድ ነገር በወቅቱ ይሄ መረጃ አላንቺም አዲስ ስለነበረ ነው እንጂ አንቺ ሐሳብሽ የሚመስለኝ ማለት ነው አባታቸው እስከምሽቱ 3 ሰዓት አካባቢ ስልክ ሲደውል ያባታቸውንም ድምጽ ይስሙ በሚል ቀና መንፈስ ቀና ልብ የላውድ ስፒከር ላይ ይሄ በድምጽ ወደ ውጭ እንዲሰማ አድርገሽ እንዲደመጥ ያደረግሽው አንቺም ስለማታውቂ ነው እኛ ይሄ ነገር ሰማሉ ብዬ አላሰብኩም መኝታ ቤት ውስጥ ተቀምጬ ስለነበረ መኝታ ቤት ላይ ድምጹ ይታፈናል ብዙ ጊዜና ላውድ ላይ ያደረኩት ገባ እነሱም ደግሞ ያባታቸውን ድምጽ መስማት ፈልገዋል
ይፈልጋሉ እንዴ? ከዛ ትንሽውንም ስጨርሽ ስጭኝ ነው የምትለኝ። ላናግረው ነው ላውራው ላናግረው ነው ምክንያቱም ላክ ነው የሚጠብቁት እና ላናግረው ነው። እዛም በኋላ ነው እኔ አለቅስ ስጮ ደነገጡ። በቃ መቆጣጠር አቃተኝ ምክንያቱም እርሚ አልተመችቶኝ አይደለም እዚህ ጋር የደረስኩት ብዙ ዋጋ ከፍዬ ነው። በዚህ ሰዓት ደግሞ ይሄን ሁሉ ልጅ አፍርታ በእንደዚህ አይነት ጉዳይ እኔ ነፃ ሆናለሁ ብዬ አላሰብኩም። ስለ እውነቱ ከሆነ ማለት አዎ በጣም ዲክታተር ሆነብኝ። እኔ የምፈልገው ልጆቼ እንዳይጎዱ ነው። ገብቷል ሁሉን ነገር። መቼም አንድ የምትወደው የልጆች አባት ወይም ጓደኛ ሌላ ቦታ ሄዶ እንደዚህ አይነት በሽታ ሲመጣ ምን አይነት እርምጃ እንደሚወሰድ ይሄ ለእናንተ ልተው ለአድማጭ ልቦ ጌት። በቃ ምን አይነት እኛ በባህላችን ወንድ ልጅ እንኳን ሴት ልጅ ምትቶ ሌላ ቦታ መሄዱ ሲታወቅ ካሳ ይካሳል። እርሚ ካሳ እኔ ይቅርታ ካሳ እንኳን አልተካስኩም። ገባ ይቅርታ በቃ ባለቤት ይሄ ነገር በምንም እንደተከሰተ አላውቀውም። ግን በቃ ይሄ በመሆኑ በዚህ እድሜያችን ይሄ ነገር በመከሰቱ አንቺንም ልጆቼንም በማሳዘን ይቅርታ ነበር የጠበኩት። ግን ያንን እንኳን እድል አላገኘሁኝም። ጭራሽ እሱ ነው የሚፎክርብን፣ እሱ ነው የሚያስፈራራን፣ እሱ ነው የሚሳደበው። በቃ በምን ልናገር ነው? በቃ በምን የበላይ ሆኜ ልኑር? ልጆቹ ነፃነት የላቸው፣ እኔ ነፃነት የለኝም። እና በጣም ከባድ ነው። እና አጋጣሚ ወንድሜ ይህን ነገር ያያል። አልተናገርኩኝም፣ የለም ነበር እና ሊጋ ሲመጣ ያይናል። እኔም ለብቻ ነው የምተኛው፣ እሱንም ለብቻ ነው። እማ ለምንድን ነው አብራችሁ ማተኝ ስለ አባ እኔ ይህን ሁሉ ልጆ ልጅ እኔ መከላከያም ስለማይስማማኝ በወሊድም ችግር ስላለብኝ መውለድ ስለማልፈልግ ነው። ወንድ ልጅ ተይ፣ እንደዛ አይደረግም። ይህ ሰውዬ መንገደኛ ነው፣ ብዙ ሰዎች ጋር ነው የሚውለው። ቤትሽን ለማፍረስ ፈልገሽ ነው ይለኛል። በፍጹም በቃ ረጅ ነው እኮ ወዴት ይፈርሳል ከዚህ በኋላ ምናምን ብዬ ይለዋልሁኝ። የሆነ ሰዓት ላይ በሆነ አጋጣሚ በዓል ላይ ነው እንደዚህ ፋሲካ ነው ጠዋት ወደ ስራ ለሚሄድ ቁርስ ላቅርብልህ ስለው አልፈልግም ይለኛል። ዛባ ብዬ ቁርስ በልተ ስለው እናንተ ሳ እኛም ትምህርት ቤት ሄድ ተናሰለ ነበረው እኔም የለም እና እነሱ ሲመጡ እኛም በላለን እናንተ ከማማ ጋር ብላ በቃ ዘራፍ። እኔ ኤች አይ ቪ በሽተኛ ስለሆንኩኝ እንደዚህ ስለሆንኩኝ እቃውን እየሰባበረ እቃ እየወረወረ መጨፈር ጀመረብኝ። ከኔ ጋር የማትመገቡት በዚህ ምክንያት ነው? አዎ የማትመገቡት ምን ከኔ ጋር አትተኝም የማትመገሪም አንቺ በቃ ልጆች ናቸው መመኪያሽ፣ አንቺ በቃ ወንድምሽ ነው መመኪያሽ። አጋጣሚ ወንድሜ ተኝቷል። ደንግጦ ይነሳና ምንድን ነው የምሰማው ይለኛል። ዝም ብሎ ነው ምንድን ነው ዝም ብሎ ሮጦ ተከትሎ ሲወጣ ዘሎ ሄድና ወጥቶ ይሄዳል። በስልክ አወሩ፣ ስመለስ እናወራለን ተባባል አወሩ። አምስት ቀን በር ዘግተው አወሩ። በቃ ልጆችህን አሳድግ፣ እሷ ለልጆቿ ትኑርላቸው፣ ለአንተም ታስፈልጋል፣ ለልጆችም ታስፈልጋለች፣ ህመምህ ደግሞ ሰው ያስፈልግሃል። እባክህን እንደፈለግ ሆነ ራስን አዝናንተን በውጭ ና፣ ልጆችህን ግን አትንካቸው፣ ቤተሰብን አትረብሽ፣ ኑር ብሎ ሲለው ምን ቢል ጥሩ ነው መሰለህ፣ በአምስተኛው ቀን ማታ አንድ ነገር ልለምን እህት ስለምትሰማ ስለምት አንድ ነገር አሳምንልኛል። ምን ላሳምንልህ አለው። አብሬያት ምተኛ ፍቀድልኛለሁ። አንተ እንኳን እህቴን አይደለም በሰው ሳይኛ በሰው እንኳን እንዴት እንደዚህ አይነት ችግር ካለበት ተኛ። ሴት ልጅና ወንድ ልጅ አንድ ላይ ተኝቶ እንዴት እንደዚህ ይደረጋል? አይደረግም። ገላለሁ ማለት ጀመረ። በቃ እንዴት እሽቱ እሺ ስላለ እሱንም እሷንም ገላለሁ ማለት ነው። እንደው እስኪ ቢሚ በትዳር አጋሮች መካከል እንደነዚህ አይነት ችግሮች ሲያጋጥሙ ጥንቃቄን መሰረት አድርጎ ትዳሩ እንዳይፈርስ ግንኙነቱም እንዲቀጥል የግብረ ስጋ ግንኙነት ማድረግ፣ ኮንዶም መጠቀም፣ እንደነዚህ ያሉ ነገሮች ግምት ውስጥ አልገቡም ሚሚ? ያንን ግምት ውስጥ ለማስገባት አንደኛ ሰውየው ይህንን አምኖ የሚጠነቀቅ ሰው አይደለም። የውልህ ትጠራጠሪያለሽ? አላወኩኝም። አለመናገር እኮ መብቱ ነው። እኔ አልሰማ እኔ አላወኩም አይደለም። ሳይናገር መቀጠል መብቱ ነው አይደለም እንዴ? ግን ከተናገረ በኋላ አይምሮህ ምን ያዛል? አንድ ነገር ልንገርህ። መቼም በስለት ነገር ቢሆንም ቢተላለፍ ትንሽ ማለት ልጄ የሆነ ፍራፍሬ ከመንደር ይዛ ትመጣና እየጋጠች ያለ ንጥቅ ያደርጋትና ይግጧል ና ይላል። ከዛማ ብላ ስትጮ ሲል ግጦ ይሰጣታል። ከዛ ለምን አልኩት። ምናልባት ግድ ዘምቱ ወይ በለሃጭ ወይ ደም ዘምቱ እቺ ልጅ ወይ ከንፈሯ ላይ ደም ቢኖር ወይ የሆነ ነገሯ ላይ ደም ቢኖር እንዴት አንተ የተቀጣህበትን ቅጣት እቺ ትንሽ ልጅ እንድትቀጣ ለምን ታደርጋለን? ምንድን ነው ኬዙ?
ለምን እንደዛ ታደርጋለህ? ምክንያቱም አንተ ለትንሽ ልጅ ጥንቃቄ አላደረገ ሰውዬ አሁን እንት በእንደዚህ አይነት ከታብሬ ይቀጥላል ወይ? ይሄ አላረገውም። ስለዚህ ጥንቃቄ መኖሩን መረጃው ቢኖርኝም በኮንደም መጠቀም ብንችልም ነገር ግን ከሱ ጋር ባለኝ ግንኙነት HIV ቫይረስ ወደ እኔ ሊተላለፍ የሚችልበትን እድል ከሱ አለመጠንቀቅና ሌሎች ተያዝ ችግሮች ጋር ተያይዞ ልጋለጽ ይችላል የሚለው ፍራቻ ለብቻ እንድትተኙ ውሳኔ ላይ እንድደርሽ ያድርጉሻል። ምክንያቱም ጤና ጣቢያ ይሄድልህና የሆነ ከጤና ጣቢያ ነው ደወልነው የሚለው ይደውልና ነኝ ከእንደዚህ አይነት ጤና ተቋም መጥተሽ ከሱ ወዳንቺ እንዳይተላለፍ መድኃኒት እንስጥሽ መርፌ ኑጋሽ ተብያለሁ። ገብቷል? ይሄን ተደውሎልሽ ነው? ተደውሎልኛው ተደው በተደጋጋሚ HIV ቫይረስ ከባለቤትሽ ወዳንቺ እንዳይተላለፍ የሚያስችል መርፌ ስላለ እኛ ጋር መተሽ ውሰጃሉሽ። ይሄ ደግሞ እሱ ያነጋገራቸው ሰዎች ጋር በመሆን የሰሩት የፈጠሩት ነው ብለሽ ነው? ፈጠራ ነው። አዎ ከዛ ምን አልኩት እንደውም እኔ ለልጄ ነው አራ ይሄ ነገር በጣም ተደጋጋሚ ሆነብኝ የደውል ልጅ ያስቀይኝ ነው እስኪ ምንድነው አንተ አናገው የቪሮ ስልክ ነው ብዬ ሰጠሁት ለልጄ። ከዛ ምንድነው ምትዩ ስላት አይ እንደዚህ ነው እኔ አላት እከስሻለሁ ስልኩ ሪከርድ ያረጋል በዚህ ስልክ ሌላ ምንም ያለ ምንም ምስክር እከስሻለሁ ገጠር ያለች መሰለሽ እንዴ ዛሬ በተሻሻለ ዘመን እንደዚህ አይነት እንትን የተቀበልሽውን ብር አልተሳካልኝም ልሽ መልሽ ብሎ ልጅ ይቆጣል። እኔ እንደው ምን አልኩኝ ምን አለ አሲዛለሁኛ ለሪከርድ አርጓስ ነበር አሲዛለሁ ምን አሰብኩ መሰለሽ አብረህ ለመኖር እያሰብክ ያለን ሰውዬ ቢያዝ እሱ መጎተት አይቀርም እነዛ ሰዎችን መጎተት ብዙ ነገር ውስጥ መግባታችን አይቀርም ቱ ይቅር በቃ ይሄን አልካስት ከተናገርካት ትደነግጣለች አትደውልም ከደወለችም ደግሞ እንቀጥላለን ስለ እውነትም አልደወለችም ያቺም ሴት በዛ ቀር ገባ እና ይሄን አል ጉርጓድ የሚቆፍር ሰውዬ በምን አመኘው እንደዚህ አይነት ነገር ላድርግ እንደገናስ ደግሞ እኔ በምን ጥፋቴ እኔ ትዳሬን አላቆሸሽኩኝም ቤቴን አላቆሸሽኩኝም በሱ ላይ ሂጅ እኔ አልዘመትኩም ይሄንን ጣጣ ያመጣው እሱ ሲሆን መቀጣትና ፍቅር ሰጥቶ ተሸንፎ እንደው ፍቅር እኮ ያሸንፋል አይደል እንዴ ብዙ ነገር ይቀይራል እኮ አብረህ ኑር እንኳን የልጅነት ባል አይደለም ይሄን ሁሉ አፍርት አይደለም ከጊዜ የሆነ ቅርብ ጊዜ ጓደኛህ ነው ያሳዝናል አይደል? አዎ አሳዛኝ ነገው በቃ መጠጠቱን ጥፋት መሆኑን እየገባው እሱ እኮ እኔ ነኝ የዚህ ኬዝ ባለቤት እኔ ነኝ የምመስለው የዚህ ኬዝ ባለቤት ሁኔታው ቤት ውስጥ አስተዳደሩ ብር የተወሰነ ብር ይሰጠኛል እንደሚለኝ ታውቃለህ እንቺ ይሄንን ይለኛል ይሄንን የቀረውን ብር የሚስትነት መልስ ትመልሺ ሚስት መሆን ስትቺ ነው የሚሰጥሽ ብሎ ነው ብር ስትይ የሚመልሰው የዚህ ይሄን እኔ አንድ ነገር ልንገር አሁን በቃ ሁሉ ነገር ሞቷል የልጆቼ ማይምሮ ስለነበው ናቸው ሞቷል ተጎርቷል ልጆቼ ቱ ሽምግልና ላይ ልጄ ትልቁ ልጄ እንኳን መናገር አባቴ ያለው እኔ በእናንተ መሃል ገብቼ ምን ነገር መናገር አልፈልግም ብዬ ነው እኔ እኛን ሳሉን አስቀምጠን መኝታ ቤት ያልጋ ጥያቄ ስትጠይቅ አንድ ቀን የኛ ዝምታ መልስ ይኖረውና ይጠጥታል ብዬ ነበረ አሁን ግን በቃ እነዚህ በእነዚህ ልጆች እንኳን በእነዚህ ህጻናት እንኳን እከሳለሁ በእነሱ ስነልቦና ስለጎዳ እንኳን እከሳለሁ ከዚህ በኋላ እረፍና ኑሯችን ሙሉዎችን አሳድጉ ብሎ አለው እንዳለ አልፎ ተርፎ እንግዲህ ለግድያ ቢላ ራስ ጋር ጎጠበቀኝ የለውምና መጨረሻ ላይ በቃ ካቅም በላይ ሲሆን ካቅም በላይ ሆነ እስቲ ትንሽ መሃል ላይ ደሞ ልግባ ካቅም በላይ ሆነ ከዛ በኋላ የሚሚ ወንድም ነገሮች ከጊዜ ወደ ጊዜ እየባሱ ነው መቻቻል አልቻላችሁ ማብራችሁ መኖር አመቀጠል እየከበዳችሁ ነው ሁኔታው አስፈሪ ነው ለልጆችም ከባድ ነው ስለዚህ በቃ ጉዳዩ ተሞክሮ የማይሆን ነገር ስለሆነ ወደ ህግ መሄድ አለባችሁ ተባለ ወደ ፍርድ ቤት ሄዳችሁ ፍርድ ቤት ውሳኔውን አሳለፈ ከዛ በኋላ ሀብትና ንብረታችሁም እንቀጥላው ሀብትና ንብረት ቤት ውስጥ ያለውን እቃ ከማንኪያ ጀምሮ በቃ እንደተበዳይ ሆኖ ነው በቃ እንደውም እንደበዳይ ሳይሆን እንደተበዳይ ሆኖ ማንኪያ ሳይቀር መጥቶ ተካፍሎ ሄደ። ቤት ነበረን ያቺን ያፈራነው ቤት አትሽጥበት ተባለ። በሽማግሌ ተለመነ መተመር ለመነ በሃይማኖት አባት ተለመነ የሀገርም የትውልድም አይሸጥ ልጆች ይኑርበት ነው ልጆች ይደጉበት ነገም አንተም ቢከፋ ቢደክምህ አንተ አንድ ነህና ቤቱን ጥለህላቸው ወጣ አንድ ልጆች ይደጉበት መውደቂያ አይጡ በቃ ስጠይቀው የዚህ ተስባለ ቤት ማለት እኔ ነኝ ያጠፋው እኔ ያጠፋው አንተ ነው አይደለም አዎ በቃ ቤቱን ተውላቸው አልተውም በቃ አልተውም ይሸጥ አለ ተሸጠ ቤቱ ኤርሚ አሁን ቤቱ ተሸጠ እኛ ጠረቃ ላይ ወደቀ ለክፍለ ሀገር ቤት ይሄን አል ብዙ ዋጋ በጣም አደባባይ ላይ ወደቀ በደረሰችን ብር ተከራይቼ መኖር አልችልም ያልቃል ያቺ ብር ታልቃለች ዛሬ 5-6 ሚሊዮን እንኳን ያልቃል እንኳን
አንድ ሚሊዮን የማይሞላ ገንዘብ ማለት ስንካፈለው አንድ ሚሊዮን እንኳን አይሞላም እና ያሁን ነገር የለፈውበት ግን ልጆችም የሚያርጉበት እንዴት ተሸጠ ከተሸጠ በኋላ የትም ደግመው ደቃጣ ኢትዮጵያ ህዝብ ይፍረደኝ የሰው ልጅ ዘር ያለው የወለደ እውነት ይሄን ነገር ሰምቶ ኢትዮጵያ ህዝብ ይፍረደኝ መውደቂያም እንደው በቃ አንድ 50 ሎሚ ላንድ ሰው ሸክሙ ነው ላንድ ሰው ሸክሙ ነው ላንድ ሰው ግጥ ነው የሚባለው ኢትዮጵያ ህዝብ ይሄን አይቶ እስኪ እነዚህ ልጆች የሚያድጉ ልጆች ናቸው አገርን የሚረከቡ ልጆች ናቸው ምን ላርጋቸው ግራ ገባኝ ይሄ ሁሉ ጥፋት ይሄን ማድረጌ ጥፋት ነው ይሄንን እድል መስጠት ይስጥና እናንተ ብትሆኑ ይሄን እድል ሰጣችሁ ብትነፈጉ ምን ትላላችሁ በቃ ምን ላል ኢትዮጵያ ምን ላይ ውደቅ ይለኛል ተስፋሽ ምንድነው ይለኛል ምን ሲረዳኛል ምን ሲያግዘኛል ወደ 1 ሚሊዮን ብር የሚጠጋ ገንዘብ ቢደርሰኝም ነገር ግን ይሄንን በመከራየት በማሳለፍ ህይወት ውስጥ ልጆችን ይዤ ልኖርብል እየተሸረሸረ ስር እንደሌለው ተክሎ ነው መጨረሻው ውጤቱ የተበላሸ ይሆናል ቤት ልግዛ ለልጆቼ ልስራ ብል ደግሞ 1 ሚሊዮን የሚጠጋ ገንዘብ ምንድነው የት ነው የሚደርሰው ለማንኛውም የሚሚ ሐሳብ አንድ ነው እኔ አድማጭ ቤተሰቦች ሐሳብ ይስጡኝ አድማጭ ቤተሰቦች እነን የሚያዳምጡ እንደዚህ አይነት እድሎች አጋጣሚዎች መንገዶች አለ የሚሉ ከሆነ ሰማለው የሚል ነው አይደለ ሚሚ አዎ እርሚኝ አዎ እንዴ እንደው አንድ ነገር ላንሳ ቀድም መሃል ላይ አነሳለሁ ብዬ ነበር አንቺ ነሽ የሚል ስሜትም አለው ብለሽኛልና እሱ ለጊዜው እንተውና እንደው ምን ስሜት ሳይሆን አንቺ ነሽ አመጣሽብኝ አይነት ወይም ደግሞ እንደዛ ሳይሆን አገላለጽ እንዴት ነው አንቺ ነሽ ሳይሆን ልክ እኔ ነበርኩኝ የበላይ በቃ እንደዚህ በመሆኑ በቃ ተቆጥቻ መነጫጭቄ ተሳድቤ የራስ ጉዳይ ብዬ መኖር የሚገባኝ እኔ ነበርኩኝ አይደለም እሺ እሱ ልክ ለኔ ነው ይሄንን እንድቀበለው የሚያደርገው በቃ እኔ ለማምጬ ተሽቆጥቁጬ በቃ ታሪክቼ እንድኖር የሚያደርገው እሱ ነው ይሄ ደግሞ ምንድነው የሱ የኢኮኖሚ ጥገኛ ስለሆነ አዎ ቆይ እንዲናርክ እኔ ከዚህ ጋር ላይ ያዝም ይችላል የማነሳው መቼም መጫወታቸው አይቀርም አይደል እንደው HIV ቫይረስ በደም ውስጥ መገኘቱ እንደው ምክንያቱ ምን ይመስልሃል እንደው አልፏል መቼም የሆነው ሆኗል የመስክ ስራ ተሰራለህ ቆይተ ነው የምትመጣው ወደ ቤት እንደነዚህ አይነት አጋጣሚዎች ደግሞ ራሳችንን ማንቆጣጥር ከሆነ ከሌላ ሰው ጋር የግብረ ስጋ ግንኙነት እንዲፈጸም እድሎችን ያመቻቸው ሆናል እንደው እንደዚህ አይነት ነገሮች ምን ገጥሞሃል አልተባባላችሁ እሱስ ምን ይለው ይሄ ያልኩት ይኸውልህ ብዬ ስለው መጀመሪያ ኬት እንደመጣላቅም ነው በምን መልኩ እንደመጣ እንደዚህ በዝሙት እንደ ይመጣው የሚል ፈጽሞ አላመነልኝም ጭራሽ በፍጹም ዛሬም እንኳን አሁን ደግሞ አዲስ ምን አመጣ መሰለ ሰው ተጋሽቶ መኪና ተጋሽቶ ሰው ላድን ነው ነው ደግሞ በመሃል ላይ ከሆነ ከአመት በኋላ ይሄን አዲስ እንትን አለ የተገጨሰው ከመና እንዲያገኝ ሳ እርዳታ ስረዳ እርዳታ እንዲያገኝ ስረዳ በዛ አለ አሁን ደግሞ ከዛ በፊት አጋንንት ነው ያሳየኝ ባጋንንት ነው የመጣብኝ ነው እንጂ ከዛ ከእርዳታው በፊት እኔ አጋንንት ነው ያለኝ ባጋንንት ነው አጋንንት ነው አለኝ በዚህ መሃል ደግሞ በቃ አሁን እንደግሜ በሲሪየስ ጠይቅ ደግሞ በእንደዚህ አይነት እርዳታ ነው አለ አሁን ደግሞ በቅርብ ጊዜ ደግሞ እንትን ቆርቆሮ ዘይዛ ከቆርቆሮ መክሲ ነው ቆርጦኝ ነው እንጂ እኔ ቀብጫ አይደለም በቃ እንዲህ አይነት መላምት ነው የሚያስቀምጠው እንጂ እንደዚህ ይሄኛለሁ እዚህ ቦታ እንደዚህ ከእንደዚህ አይነት ሰው ጋር በእንደዚህ አይነት ጉዳይ ተሳስቻለሁ በፍጹም አሁንም ይሄ ነገር አላመነም አያምንም ጥራሽ አሁን እግዚአብሔር በምን አወጣሽ በለኝ ይኸውልህ እኔ ነጻ መሆኔ ነው የወጣሁት እኔ ውስጥ ተገኝቶ ቢሆን ኖሮ እሷ ናት ያመጣችው ነበር የሚለው ይኸውልህ ይሄ ነበር እስካሁን ድረስ እንትን የሚለው አንድ ነገር ደሞ ላንሳ አንድ ነገር ላንሳ አሁን ወደሱ ወገን ሆኜ ማለት ነው ወደሱ ሆኜ ሳነሳ HIV ቫይረስ በደም ውስጥ እንደተገኘ ያን ምሽት ከምሽቱ 3 ሰዓት አካባቢ ካወቃችሁ በኋላ አንቺና የቤተሰቡ አባላት አውቀዋል 3 ልጆች ወንድም ሻወቀው ከብዙ ጊዜ በኋላ ነው እንደው አባት ከዛ በኋላ በስልክም ይሁን በአካል ቤት ውስጥ በሚኖረው በግንኙነት የተለወጣችሁበት ነገር የለም ወይ ምን ማለት መሰለሽ ማግለል ነው ማግለል ብቻ ሳይሆን
የጁን አገኘ አይነት ነገር የጁን አገኘ አይነት ነገር ዋጋውን አገኘ አይነት ነገር ልጆቹ ደግሞ አባታችን ስትጠራጠር ነው እንደዚህ አይነት ነገር እኔ አንድም ደቂቃ ተጠራጥሬ አላውቅም ብለሽኛል መጀመሪያ ላይ አዎ በእንደዚህ አይነት ነገር እግዚአብሔር በሚያቀው ከሚት ዳንስ ለስድስት ወር ያልኩ እኔ አብጃለሁ ማለት ይችላል ምክንያቱም ለካ ያመንኩት የወደድኩት የተማም በጣም ነው ራሴን ከማም ነው በላይ ነው የማም ነው ገብቷል በጣም ተጎዳው በቃ በርዘግቼ ብዬ ሁሉ ለካ አላቀውም ከማላቀው ሰው ጋር ነው የምንኖረው ብዬ ተጎድቻለሁ ለስድስት ወር ለሰባት ወር በቃ በጣም ተጎድቻለሁ ባይገርም ማለት ነው እና የእጁን የሚያስጠኝ የተሰለቻቸ ነገር በማከላችን አልነበረም በተማመነ መንገድ ነው የኖርን የነበረው ጭራሽ ጭራሽ በዚህ አይነት ጉዳይ እኛንን በቃ እንዳይጎዳ እንዳያገልን እንዳይመስለው ብቸኝነት እንዳይሰማው የሆነ ነገር መድኃኒት እንኳን ሲወስድ ሰዓት እንኳን ልጆቹ እንዲነግሩት አባ እንደዚህ በሉት ይቆጣቸዋል ማን እኔ አውቀዋለሁ ሰዓቱ አላም ሞልቻለሁ በቃ ዞር በሉልኝ እንደዚህ አይነት ነገር ነው ፊት የሚነሳው እና ዝም ነው የሚሉት በቃ እንደዚህ በሚቆጣበት ተነስተ ወደ መኝታ ቤት ነው ክትት ብሎ የሚቀመጠው ሲቆጣ ማለት ነው እና ይሄ ነገር እንኳን የእጁን አይደለም እንደዚህ አይነት ጥርጣሬ ይላቀበ ማከላስ ነው ነበር እንግዲህ ሚሚና ባለቤቷ 25 26 ዓመት አካባቢ በትዳር ኖረዋል የመጀመሪያው ልጅ 24 ዓመት ሁለተኛው 15 ሶስተኛው 13 የመጨረሻው ልጅ 7 ዓመቷ ነው አሁን ይሄ ትዳር በዛ በመቀ በተሰባዩ ግንኙነት ውስጥ አይደለም አባት ለብቻ ነው ያለው እናትና ልጅ እዚህ ናቸው ሌሎች የሚያሳስባቸው ጉዳዮች አሉ በተሰቡ ተበትነዋል እኛ ደግሞ በተሰቡ ውስጥ ማህበረሰብ ይሰራል ሀገር ይሰራል ይላል ነው ምንድነው የሚሰማሽ አሁን ምንም በቃ ባዶነት ነው የሚሰማኝ በቃ ባዶነት ይሰማኛል ደሞዝ የለኝም ለምን አሳድጋቸዋለሁ ለሶስት ልጅ 4000 ብር ነው የተሰጣቸው በፍርድ ቤት ስለዚህ 4000 ብር እኔ ሳልበላ ኑሮ ለአራት ቤተሰብ የ18 ዓመት ስለሞላ አታሰበም ገባ እና ለአራት ቤተሰብ 4000 ብር ማነው 4000 ብር ምን ላድርጋት ፍርድ ቤት ልክፈል እነዚህ ልጆች ጥሩ ነገር በጥሩ ነገር ነው ያደጉት ትምህርት ቤት ነው ያደጉት ጥሩ ነገር ነው የሚያውቁት የሚያውቁት ነገር የለም እና ያንን ለማሳመን ከቤት ከወጣ እንኳን ማለት ነው እንደ ትናንትናው ነው መኖርን የሚያውቁት እነዚህ ልጆች ያ ከቤት ከወጡ በኋላ እንኳን እንደ ትናንትናው ነው መኖርን ቢጀምሩ የሚፈልጉት እንደ ዛሬ አይደለም ያለው ነገር ማለት ነው ሚሚ ምንድነው ያለው አማራጭ ቅድም ደግሞ አድማጭ ቤተሰቦች ሐሳብ ይስጡኝ ብላለች 0953998927 ላይ የተለያዩ መረጃዎችን አሁን ሚሚ ካነሳችሁ ጉዳይ ላይ መጨረሻ ላይ እንደው በዚህ ምን ማረግ እችላለሁ ምን መስራት እችላለሁ ልጆቼ አሉ ምን አማራጭ አለ በጣም ግራ ተጋብቻለሁ አድማጭ ቤተሰቦች አዳምጡ ሐሳቦቻቸውን ይስጡኝ ብላለችና 0953998927 ላይ ደግሞ አለው 0953998927 ላይ መልእክቶች ልትልኩ ትችላላችሁ።